نون بولت كفل نو يهيرو كزي قدام بروغرامو مجمريا غرما اناتو فلغا سيمتا اقرب النبره كزام دا سيبال لتسما تشلال افر بلا افر بلا شي يا يرسالين تبالال شي بالبيتي مستنج شي سلام مرتوچي اندي ناچو تيري ني በዛሬ ቪዲዮ አነጋጋሪ የሆነው በግዳሜ ከሳት የቀረበውን የዝንጀሮ አቶ ግርማና ምርጥ 10 በቤተሰብ ጫወታ የቀረቡትን አስቂኝ ትዕይንቶችን አብረን መለከታለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። ወደ ቪዲዮ ትግሩስ ሊከትሽ የሚችል የሰውነት አካል የቱ ሊሆን ይችላል? አይን አይን ወይ መቀመጥ ቀየር አይን ወይ አይን አይን ከጎን ያለው ወንበር ላይ ሰው እንዳይቀመጥ ብትፈልግ ምን ልታደርግ ትችላለህ? ማስቲካ ማስቲካ አንዳንድ ሰዎች በህልማቸው ከማን ጋር ሊያድሩ ይችላሉ? ከድሮ ፍቅረኛቸው ጋር ከድሮ ፍቅረኛቸው ጋር ብዙ ወንዶች ምን ልስጥስ ቢባሉ እንቢ ላይሉ ይ ብዙ ወንዶች ምን ልስጥስ ቢባሉ እንቢ ላይሉ ይችላሉ? ፍቅር ፍቅር ያው በልጅነቱ እንደዘነ ተንኮል ያልሰራ አለ በያላስም እስቲ በልጅነታችሁ ሰራችሁትን የማትረስን ተንኮል ኮሜንት ላይ ጻፉልኝ። መከና ጋጫኝና አንተን በጋጣሚ ማለት ነው። እሺ በቃ ጉዳይ የት ሆነ ነው መከና ይገጨ? ለጋር ስቴዲየም ለጋር ስቴዲየም ዶ ጥቁራን በሳላ አስገብተው ቢያንስ ስታጭ 19 ቀን ምናምን ተኛ ዋል ቀምስም ምግብ አልቀምስም በቃ በብሉቱስ ብቻ ማለት በብሉቱስ ብሉት ጓደኛለሽ? አይ ፊሊንግ አ ካባታ ጓኑ ስለሆነሽ ነው እንደዛ አለች እንጂ አንተን ለመደበቅ ፈልጋ አይደለም። ምን ብላ ሲባል ልትሰማት ይችላል? አፈር ብላ አፈር ብላ አፈር ብላ ዘመዶቼ ይበሉት አንቺ እንደ ዶሮ ትጫልሽ? ለፋሲካ ዶሮ ለፋሲካ እስቲ መኪናው እኔ ደሞ ክርስቲ ምንድነው አንዲት ማለት አለብኝ? ይሄ አውራ ደሞ ሴቷ ደሮ ምንድነው? እሺ ትግስት እንዴት ነሽ? እግዚአብሔር ይመስገን። ጎሽ 25 ሰከንድ አለሽ ትግስት። የሚያድግ ነገር ጥሪ። ችግኝ ወይም ዛፍ? አንድ ነው አንዱ ነው ሞስትልሽ። የመጀመሪያ ተናገርሽው ችግኝ። ችግኝ ወላጆች ልጆቻቸው ትምህርት ሲጀምሩ ምን ሊያደርጉ ይችላሉ? ቦርሳ ቦርሳ እና ስክሪፕቶ ቦርሳ። ሲኒማ ወይም ቲያትር ቤቶች አካባቢ ምን በብዛት ሊታይ ይችላል? ሲጃራ መስቲካ አንድ ነገር መናገር አትችል? እሺ ሲጋር ቁርጥሽ ባለ አዋዜ ይኖረው ግራውንድ ስለለመዱ እኮ ምን ጨመርበት? ከደሴ ተነስተሽ መቀሌ እስክትደርሺ የትኛውን ቦታ ልትረግጪ ትችያለሽ? ደሴንና መቀሌ ደሴንና መቀሌ አንድ ነገር መልስ አታቅ አሁን ሰባላ ትወጪኛለሽ ቢላት በፊት ወድ ነበር አሁን ደግሞ በጣም ወዳለሁ እንደዛ እንደማ ነው። ሁለት ክፍል ነው የሄደው ከዚህ ቀደም ፕሮግራሙ። መጀመሪያ ግርማ እናቱን ፍለጋ ሲመጣ
አቅርበን ነበር። ከዛም ደሞ ከወይዘሮ ፍሬውት ጋር ደሞ አንድነት አቅርመናቸው ነበር። ስለዚህ ሁለቱም ፕሮግራሞች ለተመልካቾቻችን ለማስተዋወስ ያግዝ ያክል ብንደግማቸው ጥሩ ነው። በተከታታይ እናርጋቸው ወይስ እንዴት ተላልፈ? ትንሽ ሰስፔንስ አለ። እንዴት ተላልፈ? መጀመሪያ እንግዲህ ግርማ ከሆላንድ ሀገር ሲመጣ አይኔ ነው ወይስ ለእናንተም የታያችሁ ዝንጀሮ ነው? እስቲ ስለዚህ ነገር የምታቁ ኮሜንት ላይ ጻፉልኝ። ፍጨት የት ልትሰሚ ትችያለሽ? ዮኒ ለክሶ ቦታ ለክሶ ቦታ እንደ ሰፈሩ ነው እኮ ለክሶ በፍጨት ልጅ ላይ የሚለከሰው አንዳንድ ቦታ አለ። በለክስ በብጨ ሲለቀስ ደስ ይላል ግን አንተ እንዴ አረጀክ ነው እዱ ቀርፋፋ ሲባል አምሮሽ ላይ ቀድሞ ምን ይመጣል? ቀበሌ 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 ስለቀበሌ ከብዙ ማለት ይችላል ግን በሁለት አመት ነው የሚታደሰው ከመታወቂያ ፋይል የለም ሲል ያውና ቆይ ያን ያት እስም ያውና እዚህ ሲል አልተደራጀ እረ ተው ግን እንት ካለ ሰምታችኋል አይን አባዬ አስማት ለማህየት ነው የብር መግቢያ ስጠኝ አለው። ስንት ነው መግቢያው? አንድ ብር ሁለት ብር ነው ሲለው እኔ በስንት በአምስት በስንት ሺህ ብር በአንድ መቶ ብር ደሞዝ ነው ይሄን ሁሉ ቤተሰብ ያስተዳድር ከኔ በላይ አስማተኛ ታውቃለህ? የሚጋጥ ነገር ትከሽ አጥንት መያዣ የሚያስፈልገው ነገር ትከሽ ጡት አምስተኛ ክፍል ምንድነው የምትወደው ትምህርት? ምንድነው መሆን የምትፈልገው? እንግሊዘኛ ትምህርት ወዳለሁ። ሳድግ ደግሞ አምባሳደር ነው መሆን የምፈልገው። ፓርላማ ፕሮግራም ታያለህ? አ የፓርላማውን ስርዓት ሲተላለፍ ታይተህ ታውቃለህ? አ የህዝብ ተወካዮች ምክር ቤት መራ ድል ስለተሰጠኝ አመሰግናለሁ። የተከበርከው ነጻነት በላ በመጀመሪያ የተከበሩ አፈጉባኤ ነጻነት ወርቀነ እድሉን ስለሰጡኝ አመሰግናለሁ። ሰዎች ማንገት አለባቸው ምክንያቱም ሰዎች ንጹህና ያልተጣራው ካላገኙ ለከፋ ለህመም ለህመም እንዲሁም ለሞት ለተለያዩ ነገሮች ሊዳረጉ ይችላሉ። ኢንዱስትሪ ሁለት ደቂቃ በቃ እሺ የኢየሩሳሌም ትባላለች የባለቤት ሚስት ነች። እሺ ኢየሩሳሌም ስተኙ ከልብስና ጌጣጌጦች ምናቸውን አውልቀው ሊያስቀምጠው ሊተኙ ልታይ ትችያለሽ? ሐሳባቸው አውልቀው ሰዎች ስተኙ ከልብስና ጌጣጌጦች ምናቸውን አውልቀው አስቀምጠው ሊተኙ ልታይ ትችያለሽ? ልታይ ቆኖሮ ሐሳባቸው ሲያውልቁ አይታለች እኮ ኢየሩሳሌም ሐሳባቸውን ከዛ ሲነሱት መልሰው ልክ እንደጨው አይሙራቸው ወይ በር ይኖራል እዚህ ጋር ከንፈር ያለው ያላት ሰው ትንሽ የከንፈር ካለው ሰው የተሻለ ምን ማድረግ የሚችል ይመስልሻል? ምን አልሽ? መሳም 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 ከንፈር ያለው ያላት ሰው ትንሽ የከንፈር ካለው የተሻለ ምን ማድረግ የሚችል ይመስልሻል? መምጠጥ መምጠጥ ኢሊፕ እሱ ነው የሚምጠጥ ይባላል። እንግዲህ ምርጦቼ የዛሬ ቪዲዮ ይህን ይመስል ነበር። እንደተመቻችሁ አልጠራጠርም። እስካሁን ካይናቸው ቪዲዮዎች ውስጥ የትኛው ይበልጥ ተመቻችሁ ኮሜንት ላይ ጻፉልኝ። በቀጣይ ቀን በአዲስ ቪዲዮ እስክንገናኝ ሰናይ።